ሰላም የበራስ ዩብ ተከታታዮች እንዴት ናችሁ እኔ በጣም ደናነኝ ነኝ የእናንተም ሰላማችሁ ይብዛ ለዛሬም የምታደምጡትን የፍቅር ታሪክ ይሻለው እንደተለመደው ላይክ በማድረግ ጀምሩ ነባሮችን አመሰግናለሁ አዲስ ናችሁ ሳብስክራይብ በማድረግ ና የደውል ምልክቷን በመጫን የእስከ ዛሬዎቹንም የወደፊቶቹንም እንድትከታተሉ ጋብዛለሁ ሰላም ፍቅር ጤና በያላችሁበት ይሁን ወደ ዛሬው እንለፍ ጸደይ ቤተሰቦቿ አንድም ቀን ከአንድም ሰው ጋር ሳይዋት ለአቅመ ይዋን ከደረሰችበት ጊዜ አንስቶ ምንም አይነት ምልክት ሳያሰውሉባት በአንድ ሁለት ግን ሽማግሌ ሊላክ ስለሆነ ተዘጋጁ ስትል ድንገት ነገረቻቸው ቤተሰቦቿ ድንገት በሰሙት ነገር ምን አይነት ሰው ሊቀላቀላቸው እንደሆነ እስከሚያውቁ ጓጉ በተለይም ታላቂቶቿ አላስችል ብሏቸው ከወዲሁ ስለ ፍቅረኛዋ ማንነት ለማወቅ ይጎተጉቷስ አስጀመር ጸደይ ግን ዝርዝር ነገር ከመናገር ተቆጠበች ሁሉንም ጊዜው ሲደርስ ታውቁታላችሁ አለቻቸው ወላጆቿ ግን እንደ እህቶቿ ያለ ማብራራት መብት አልሰጧትም ስለ ፍቅረኛዋ በደንብ እንድትነግራቸው ጠየቋት ጸደይም በደፈናው መለሰችላቸው ውላጆቿ ማብራሪያዋ ሁሉ ሾላ በደፈና አይነት ስለሆነባቸው እሷ ከምትለው ይልቅ ሽማግሌ ከመላኩ በፊት ፍቅረኛዋን አቤት አንጥታ እንድታስዋውቃቸው ጠየቋት ይህን ማድረግ ይከብደኛል እዚህ መምጣት የእሱን ፍላጎት ሊሆን ይችላል አለቻቸው እዚህ ቢመጣ ምንድን ነው ችግሩ አሉ ትየው ጸደይ ችግር አለው እያልኩ አይደለም እኔ ከነገር ኳችሁ ውጭ የሚለው ነገር ያለ አይመስለኝም አለቻቸው የጸደ ቤተሰቦች ከምንም በላይ የልጁ የገቢ ሁኔታ የሃይስኩል መምህር መባሉ እነሱ ካሉበት ደረጃ አንጻር እዚህ ግባ የሚባል አልሆነላቸውም እናትየው ቆይ ስንት ነገር ተነጋግረን እንዴት እንዲህ ድንገተኛ ውሳኔ ላይ ደረሽ ወይስ የተፈጠረ ነገር አለ ሲሉ አፋጠጧት ረምንም አልተፈጠረም ግን በቃ እንዲሁ ለመጋባት አስበን አለቻቸው ለመሆኑ ምን ያህል ጊዜ ሆኗቸዋል ላሉ አባትየው ጸደይም ሶስት ዓመት እንደሆናቸው ነገረቻቸው ግን እስኪ ጊዜ በት አስቢበት ከእህቶች ሽም ጋር በደንብ ተማከሪበት አሏት ሁለቱም እዛ ጋ አይኔ አንድ ውስኛለሁ ብላ ድርቅ ማለት አልፈለገችም ደስ ይበላቸው ስትል እሺ እማከራለሁ አለቻቸው ከዛ ወላጆቿ በተለይ ለሁለት ጊዜ ታላቅቷ በደንብ መክራት ይህንን ሐሳቧን እንድታስቀይራት ትልቅ የቤት ሥራ ሰጧት ጸደይ ግን ሲፈራ ሲቸር የነበረውን ፍቅረኛዋ ካሳውንን አጀግና እንዲጋቡ ከወሰኑ በኋላ በምንም አይነት ወደ ኋላ ማለት አልፈለገችም እናም ጸደይ የመጨረሻ ውሳኔዋን ለታላቅቱ ስት ነግራት ባትቀበላትም እህቷን ትታት ያልተቀየረ ሀሳቧን ደግማ ለወላጆቿ አሳወቀች ጸደይ እንደተረዳችው ወላጆቿ ታላቅቷን እንዴት ማሳመን ያቅትሻል ስላሏት ታላቅቷ እለያዛት በጸደ ሀሳብ አለመቀየር ሁሉም ተስፋ ቆርጠው እንደፈለገች ብለው ሲተዋት እቺ ታላቅ እህቷ ግን ባለመሸነፍ ቀጥለች ሽማግሌ ተልኮ ሰርጉ ተደርጎ ጸደይና ካሳውን አብረዎች የኖሩ እንኳን እቺ ጸደይ የሁለት ጊዜ ታላቅ ህት ግን ልትተዋት አልቻለችም የእህቷ ጉትጎታ ግን ከጸደይ አልፎ ካሳውን ጆሮ አይደርስም ነበር ጸደይና ከሳውን ሐሳባቸው ሞልቶ አብረ መኖር ሲጀምሩ ያ የደሳቸው ጣራ ነበር ልጅ ለመውለድ ጥቂት የዝግጅት አመታት እንደሚያስፈልጋቸው ሁለቱም ተስማሙ ጸደይ ካገባች በኋላ ቤተሰቦቿ በተወሰነ መልኩ ጣለጣለ ቢያደርጓትም ከካሳውን ጋር እንዲለያዩ ግን ጫና አላደረጉባትም ያቺ ታላቂቷ ግን ልጅ ከመውለዳቸው በፊት አሁንም የሚለያዩበት እድልን ለመፍጠር ተስፋ ሳት ቆርጥ ጥረቷን ብዙ ጊዜ ቤታቸው ባትመጣም የመጣች ቀን በአካል ያልመጣች ቀን በስልክ ክፉ ምክሯን ቀጠለች ጸደይ ግን ፊት ለፊት እንዳትጋፈጣት አንድም ታከብራታለች ሁለትም ያሳደገቻት ስለሆነች ትፈራታለች ካሳውን ከዚህ ችቷ ጋር ስለማይቀራረቡ ለእሷ ፍቅርም ጥላቻም የለውም ነበር ለዚህ አንድም ቀን ትኩረት ሰጥቷት አያውቅም ካሳውንና ጸደይ በምን ያህል እንደሚዋደዱ ይበልጥ እያወቁ የመጡት ከተጋቡ በኋላ ነበር ማለት ይቻላል ጸደይ የሞቀ የደመቀ ቤቷንትታ ትታ ከእሱ ጋር ህይወትን እንደ አዲስ ለመጋፈጥ ወስና መምጣቷ በልብ ውስጥ እንድትገዝፍ አደረጋት የካሳውን ደሞዝ ከዚህ በፊት ከእህቶቿ ጋር አንድ ቀን ወጥተው ያጠፉት የነበረውን ያህል ማለት ነው ከዛ ካሳውን ጊዜውን አብጋግቶ አንድ አራት የሚሆኑ የደና ቤተሰብ ልጆችን ያስጠናል ለእሱ በዚህ መልኩ በደሞዝና በማስጠናት የሚያገኘው ገንዘብ ከቤት ወጪዎች አልፎ የተወሰነ ለመቆጠበም የሚተርፎ ነበር በዛ ላይ ትምህርቱን የመቀጠል አሰባለው ፍቅር ብዙ ቀዳዳዎችን ይሸፍናል። ግን ደግሞ ፍቅር እየቀነሰ ከመጣ እነዛ ቀዳዳዎች መታየት ይጀምራሉ ካሳውንና ጸደይን የገጠማቸውም እንደዚህ አይነት ነበር ሁለቱ ሶስት ዓመታትን እንደ ፀሐይ በሞቀ ፍቅር ካሳለፉ በኋላ ጸደይ በታላቅቷ ጠብታ ምክር ውስቷ መሸርሸር ጀመረ ካሳውን ከጸደይ አንድ በት ምንም ሳይወጣ ፊቷን አይቶ ብቻ በመጠነኛ ዝምቷ ውስጥ አንዳሽ ነገር እንዳለጠረጠረ ዝም የምትለውን ያህል ድንገት ተበሳጅታ በማታውቅበት ነገር ስትበሳጫያታል ምናልባት ልጅ ባለመውለዳቸው እየተሰማት ከሆነ በሚል እግዜር ቤል አሁን ብንል ችግር የለውም አላት ይህም በጸደይ ላይ ብዙም ለውጥ አላመጣም አንድ ቀን ጸደይ የሆነ የልጅ የሚመስል ጥያቄ ጠየቀችው ለመሆኑ ከተጋባን ሶስት ዓመታት ተቆጥሯዋል በሕይወታችን ላይ ምን አይነት ለውጥ አመጣን አለችው አንቺ ምን አይነት ለውጥ ጠብቀሽ ነበር አላት ሰው አይደለን ወይ ለውጥ አያስፈልገንም እንዲህ አለችው ካሳውን ጸደይ የምትናገሩ ሳይሆን እንድትናገር እያደረጋት ያለውን ምክንያት ማሰላሰል ጀመረ ሶስት ዓመት ለለውጥ ለዛውም ለአንድ የሃይስኩል መምህር በጣም አጭር ጊዜ ነው አላት እንደዛ ከሆነ አንድ ሀሳብ አለችው ካሳውን ምንድን አላት ለምን ይህንን ቤታ አሲዘን ከባንክ ገንዘብ አንበደርም አለችው ካሳውንም እንደምታውቂ የ ቤት ውድስ ነው የእኔ ብቻ ሳይሆን የሶስት ሰው ነው እንድኖርበት በስምምነት ፈቀዱልኝ እንጂ አስዤ ገንዘብ ልበደርበት መብቱ የለኝም አላት የጸደይ ጥያቄ በዚህ አላበቃም እንግዲያው ተሽጦ ድርሻን ውስደ ይህንን ሥራ ትተህ ንግድ መጀመር አለብህ አለችው በመጀመሪያ እኔ ንግድ ሙያ የለኝም አላት ጸደ አቋረጠችውና ግድ አንተ መነገድ አይጠበቅብም አንተ በማሰማረህ ትቀጥላለህ ንግዱን እኔ ይሰሯአሉ አለችው ካሳውን እንደገና ቀጠለ ሌላው ታላቅ ነኝ ይሸጥ የሚል ሀሳብ ላነስ አልችልም ይሄ የወላጆቻችን ማስታወሻ ነው በዛ ላይ ታናናሾቼ ናቸው የሆነ ጊዜ ላይ መጥቶ ሊኖሩበት ይችላሉ አላት ጸደም እየተበሳጨች ከዚህ ሁሉ የሥራ ፍላጎት የለኝም ማለት አይቀልም አለችው ካሳውን በተቻለው መጠን በትዕግሥት ሊያስረዳት ሞከራ ጸደይ ግን ልትረዳው ፈቃደኛ አልነበረችም ያን ቀን አለመግባባታቸው አንድ ብሎ ጀመራ መጨቃጨቅ መኳረፍ ቶሎ ቶሎ ቤተሰቦች ዋጋ መሄድ ዘይዳ በመጣጅ ቁጥር ደግሞ ይበልጥ ዝም ማለት የለተለት ህይወታቸው ነ ስራ ቦታ ሆኖ በቀን ብዙ ጊዜ እንደማይደዋወሉ ቀስ በቀስ መደወል አቆሙ ከዚህ በፊት ብታቀውም ከስራ ስንሳቶቶ ቤት እንደሚደርስ ደውሎ ይነግራት ነበር ካሳሁን ስለ ጸደይ በማሰላሰል አይምሮ ረፍታጣ ሳያውቆ በተማሪዎቹ ላይ ሳይቀር ጸባዊ ቅያየር ጀምር ከስራ ባልደረቦቹ ይልቅ ብቻውን መሆን እየመረጠ ሄዳ ጸደይና ከሳሁን አለመግባባታቸው እየባሰ ሲሄድ ጥላ ሁለት ሄድ በቋፍ ላይ እንዳለች ሲረዳ ጭንቀቱ ባሰ በሚያሰመርበት ቦታ በሚያሳያቸው የጸባይ ለውጦች የፊዚክስ አስተማሪ አይምሮ እየለቀቀ ሳይሆን አይቀርም ተብሎ በተማሪዎችም በአስተማሪዎችም ይወራበት ጀመር ካሳውንና ጸደይ መድዋውሉን ከተውት ቆይተዋል አንድ ቀን ካሳውን እንደ በፊቱ ሰላማዊ እንቅልፍ መተኛት ስላልቻለ ስራ ቦታ ላይ በተደጋጋሚ ራስ መታት ያስቸግረው ነበር አንድ ቀን እንደዛው ራስ መታት ስላመመው ከሰዓት ከስራ ወጥቶ ወደ ቤት መጣ ጸደይ እቤት አልነበረችም መኝታ ክፍል ገብቶ አረፍ እንዳለ ጸደይ ስልክ እያወራች ከውጭ ገባች እንደ በፊቱ መደወል ስላቆሙ ካሳውን መምጣቱንም ባለማውቋ ስልክ ማውራቷን ቀጠለች ካሳውን መኝታ ቤት ሆኖ እንደ እንደተረዳው የምታውራው ከዛች ታላቅቷ ጋር ነበር ከዚህ በፊት አንዳንድ ጥርጣሪዎች ቢኖሩትም አሁን ሁሉም ነገር ግልጽ ሆነለት ድምፁን አጥፍቶ ብዙ ሰማት እህቷም የምትለው አንዳንዱ ነገር ይሰማው ነበር ከአጠቃላይ ወሪያቸው እንደተረዳው ጸደይ ልትፈታው ተዘጋጅታለች ሁሉንም ነገር በቅርቡ መስመሩን አሲሱአሉ አለችና ጸደይ ስልኩን ዘጋቹ ካሳውን ጭንቅላቱ ውስጥ አንዳሽ ነገር ሲበጠስ ተሰማው ግንባሩ በላብ ተነከረ ድንገት ከመኝታ ቤት ብድግ ብሎ መጣና ቆይ ምን አደረግኩሽ ሲል ጮኸ አፈጠጠባት ጸደይ ከምድር ይውጣ ከሰማይ ውረድ ግራ ተጋብታ በድንጋጤ አቀረች ቆይ ምን ብሽ ንገሪን ሲል ጮባት ጸደይ ከጤናው ስላልመሰላት ምንም መለስ አቃታት ካሳውን የእውነትም እያሷዋል አልነበረም በጩኸት ንግግሩን ቀጠለ የኔን ደሞ ስንቅ ያለሽ አንቺ ግን ምንም አትሰሪም አሁንም አይምሮሽን የሞላው የቤተሰቦችሽ ቁሳቁስ ነው ከዚህ ሰዓት ጀምሮ ካልፈለግሽ ሜድ ትሻለሽ አላትና እንደ ብድዬ ተወራጨ ወጥቶ ሄደ ካሳውን ወጥቶ ከሄደ በኋላ ጸደይ በቁማ ዘፊ ማለት ያህል ሶፋው ላይ ተቀመጠች ከዛ ራሷን እንደምንም አረጋግታ ተነሳችና ልብሷን ብቻ ሰብስባ ቤተሰቦቿ ከሄደች ይዛን ቀን በቤተሰቦቿ ዘንድ ጠፍታ የተገኘች ይመስል ደሳው ና ቤት ውስጥ ያሉትን ተንቀዎች እንኳን ልካፈላላለችም አሳዛኙ ነገር ጸደይ ቤተሰቦቿ ጋር ከሄደች በኋላ ለስሙ እንኳን ምን ሆናችሁ ነው ችግሩ ምንድን ነው ያለሱ አልነበረም የሚያናግራችሁ አልነበረም እንጂ ወንድሞቹ በመጠኑ ችግሩን ለመፍታት ጥረት አድርገው ነበር ካሳውን ጸደይ ከዛ ቤት ከሄደች ጀምሮ በዝምታ ውስጥ ከዛም ሁለት ወር ባልሞላ ጊዜ ውስጥ በትምህርት ቤቱ ስመጥሮ የፊዚክስ መምህር ማሰማሩ ጠፋበት ያለፈውን ጊዜ በማሰብ ተማሪዎቹን ፈርተው ትስማሉ ከዛም ምንም የተሻሻለ ነገር ባለመኖሩ መመር እንዲቀየርላቸው ለማመልከት ተገደዱ ትምህርት ቤቱ ለሶስት ወራት ደሞዙን እየከፈለ ሊያዩ ሞከራ ካሳውን ግን መግቢያና መውጫ ሰዓቱ የማይታወቅ ሊናገሩት የሚያስፈራ ሰሆነ በተማሪዎች በኩል የፊዚክስ አስተማሪ ነቀለ ተብሎ ተወራ በኋላም ትምህርት ቤቱ በይፋ ከስራ ሲያሰናብተው ቤቱ ገብቶ ቁጭ አለ ጋሳ ቤቱ ቁጭ ሲል አይምሮ በመጥፎ ነገር ተሞላ አንድ ቀን ከሰዓት ብድግ ብሎ ሄዶ የሚያውቅበትን የጸደይን ታላቅቅት ቤት በኃይል አንኳኳ ሰራተኛዋ ማነው ካለች በኋላ የውጩን በር ከፈተችለት ለሰራተኛዋ ሰላምታ ካቀረበ በኋላ ስሟን ጠርቶ ትኖራለች ብሎ ጠየቀ ሰራተኛዋም ከዚህ በፊት የጸደይ ባህል መሆኑን ታውቅ ስለነበር አለች ግባ ብላ በሩን ለቀቀችለት ካሳውን አለፍ ብሎ ገባ ሰራተኛዋ ብሩን መልሳ ዘግታ ወደ ማድ ቤቷ ተመለሰች ካሳውን እዚህ ቤት ብሎ ሲገባ አቤት ብላ የጸደይ ከጓዳ ወጣች ልጆቿ ትምህርት ቤት ስለነበሩ ብቿን ነች የጸደይ ታላቅት የሰውነቱን መለወጥ የኑን መደፍረስ ስታይ ሁኔታው እያስፈራት ግን ደግሞ ፍርሃቷ እንዳይታወቅባት እየጣረች እንዴት ነ ካሳውን ብላ ለሰላምታ ተጠጋችው ካሳውን ድንገት እጁን ሰንዝሮ አንገቷን አነቃት የጸደይ ታላቅት መጮ ፈልግ አልቻለችም አይኗ ወደ ውጭ ተጎልጉሎ የወጣ መሰላም። እጁን ከአንገቷ ላይ ለማስለቀቅ ትውራጨች ካሳውን ጥርሱን ነክሱ እጁን አጠበቀባት ይህኔ ሰራተኛዋ ድንገት ወደ ዋናው ቤት ስትመጣ አሰሪዋ በካሳውን እጅ ውስጥ ስትፈራገጥ ደረሰች ሰራተኛዋም ኦኦ ብላ በደመ ነፍስ ዘላ ኳላ ተከመረችበትና አንገቱ ላይ ተንጠለጠለችበት እሱም በተራው ተንፏሽ ሲያድረው የእትጇዋን አንገት ለቆ ከላዩ ላይ ሰራተኛዋን አላቆ ገፍትሮ ጥሏት ወጥቶ ሄዳ ሰራተኛዋ ልትከተለው ከጀመረች በኋላ እንደገና ተመልሳ የጸደይን እህት አቃናቻት የጸደይ ታላቅትም የሞት ጉዞዋን ጀመሪያ የነበረ ቢሆንም እንደምንም ትንፋሿ ተመልሶ ነፍስ ዘራች ከዛን ቀን በኋላ ከሰውን አልታየም